የተከበራችሁ ክብራን የቻናላችን ቤተሰቦች እስከዛሬ በመነሰራቸው ስራዎች አብራችሁን ስለሆናችሁ ምስጋናችን ይላቀ ነው። ለቻናላችን አዲስ ሆናችሁ ስራችን ከተመቻችሁ ብቻ ሰብስክራይብ በማድረግ የደውል ምልክቷን በመጫን ብትቀላቀሉ ደስተኞች ነን። በስራችን ላይም አስተያየት ካላችሁ በኮሜንት አጋሩን። ስራችንን ከወደዳችሁልን ላይክ በማድረግና ሼር በማድረግ እንድትወጡ አብሮነታችሁን እንድምታሳዩን እርግጠኞች ነን። ለዚህም ምስጋናችን ከልብ ነው። ከመጻሕፍት ዓለም ሸንብሮ ደራሲ ድርቡ አደራ፣ ተራኪዎች አምነን ዮሴፍና ማርያማዊት ተሾመ። ሰውየው እንዲህ አይነት ሴት ልብ ብሎ እንዳልተመለከተና ሺዎች መጥቶ ካምፑ በመጨናነቁ ማንንም ከማንም መለየት እንደማይቻል ቁርጤ ነገረኝ። ለምናልባቱ በማለትም የካምፑ ሰው በየት በኩል እንደተሰማራ ስለጠየቅኩት ወደ ደቡባዊ ምዕራብ አቅጣጫ እተንጣልለው የጥጥ ማሳያ መለከተ። ሰው እዛ ነው የሚውለው፣ ሴቱም ሆነ ወንዱ አንድ ላይ ተደባልቆ ነው የሚሰራው። ግና ከዛ መሃል ማግኘትህን እንጃ፣ የልብ እንዲደርስ ሄደ ፍቀዳት አለኝና ወደ ውሃው አዘገመ። እኔም ሰውየው ወደ ጠቆመኝ አቅጣጫ በዝግታ መጓዜን ቀጠልኩኝ። ማሳው ኩታ ገጠም ነው። የአብዛኛው ሁዳር ጥጥ በጣም አድጎ ስለተጠላለፈ ጫካ ይመስላል። ማሳው በመስኖ የሚጠጣ በመሆኑ ዙሪያውን እንደ ዲብ ተደርጎለት ጥጡ ያለው በስተመሃል ነው። ውሃው ከላይ በኩል ይለቀቅና መሃል ከታቆረ በኋላ እንደገና ተደፍኖ ወደ ሌላ ማሳ እንዲወርድ ይደረጋል። በዝግታ ተጉዤ የካምቡ ሰው እተሰማራበት ስፍራ ደረስኩኝ። ዋርዲያዎቹ አጥሩ ጎበዝ ጎበዝ፣ ጥጡን አታዝረክርኩት። የምን መዝረክረክ ነው? እዛ ጋ ስማ፣ እያነሳችሁ ሂዱ፣ አትጣሉ፣ አታዝረክርኩ፣ በደንብ ሰብስብ። ቴ ስራ አይደል እንዴ? በነፃ የሚሰራ መሰለው እንዴ? እያሉ ከሰው ኋላ እየተራመዱ ይቆጣጠራሉ። ዲቡ ላይ ሆኜ በደንብ ያልተመለከትኳቸውን ያህል አሁን ማሳው ስገባ አጠገቤ ካሉት ሰዎች በስተቀር እንዳልመለከት ጥጡ ከለከለኝ። ቁመቱ መታ ብሎ ወፍራም ወደ ሆነ ዋርዲያ ተጠግቼም የምፈልጋትን ሴት ጠየቅኩት። በሥራ ስለተዋከበ የረባ ምላሽ ሳይሰጠኝ ሰዎቹን ሊቆጣጠር ወደፊት ዘለቀ። ተስፋ ሳልቆርጥም በጥጡ ግርንጭ መሃል እየተጓዝኩ ሽምብራዬን መፈለጌን ተያይዤዋለሁ። እስከ ቀትር ድረስ ሰዎቹ መሃል እየተዟዟርኩኝ ብፈልግም አላገኘዋትም። እንኳን እሷን የአገሬን ልጆችም ላያቸው አልቻልኩኝም። በዚህ ላይ የሰው ትችትና ስድብ አያደርስ ነው። አዝማሪ ደግሞ እጥጥ ለቀማ ምን ሊያደርግ መጣ? በእናት ይኸው በእናት የዛር በቅሎ ይመስል መስንቆ ይዞ ከሚንከራተት እንደኛ ሰርታ አይበላም እንዴ? እውነትን ነው በእናቴ። ወየው ይሄ ባለ ማሰንቆ አንድ ቢያሞግሰኝ 5 ኪሎ ጥጥ ሸልዋለሁ። በእናት ጥራውን ያሞግሰኝ ጽማ የሚሉና ሌሎችም ሽርድዳዎች እየተከተሉኝ ነበር። ፍለጋዬን የቀጠልኩት ከማሳ ወጥቼም ወደ ውሃው ቦይ አመራውና ውሃ ለመቅዳትም ሆነ ለመጠጣት የሚመጡትን ሰዎች እመለከታቸው ጀመር። በጎዶሎ ቀን ሽምሩት እንዲህ ስላደረገችኝም ከልቤ ረገምኳት። ከየቦታው የተሰበሰበ ጥርቅምቃሙ አፉን ሲያላቀቅብኝ የዋለው በእሷ ሰበብ በመሆኑ መሳቀቄና ቁጭቴ ወደር የለውም። በዚህ አይነት ሐሳብ እንደወዘወዘኝ ወደ ዴት ባህሪን ተመልሼ ምናምን ቀመስኩኝ። ትንባው ገዝቼ ጣሳ ጠላይን ቸልሼ ምንም ያህል ሳላርፍ እንደገና ወደ አንደኛው ካምፕ አመራው። አንዲት ጥጥ ለቃሚ ሴት እንደነገረችኝ ከሆነ ጥጦ ሲመዘን ሰው እንደሚሰበሰብና የዛኔ ላገኛት እንደምችል አውቄያለሁ። ስለሆነም ወደ ጥጡ ክምር አመራውና ሚዛኖቹ ካሉበት ተቀምጬ የሰውን መመለስ እጠባበቅ ጀመር። ጀንበሪቱ ማቆልቆል እንደጀመረችም በማዳበሪያ ጆንያ ጠቅልለው የሞሉትን ጥጥ ተሸክመው እንደ ገመል ተቀጣጥለው መጡና ሚዛኑ አጠገብ መኮልኮል ያዙ። ወዲያውኑም ሚዛኑ ተጀምሮ ስራው በጥድፊያ ይካሄድ ጀመር።
ያስመዘገቡትም በስኳራማ ማይካ ላይ የተጻፈውን ቁጥር ያሳዩና በስማቸው አንጻር የኪሎውን መጠን አስፈረው ማዳበሪያቸውን ጠቅልለው ወደ ካምቡ ተማሉ። በመጀመሪያ ሰው የሚመጣው በአንድ አቅጣጫ ነበር። እየቆየ ግን በተለያየ አቅጣጫ በመሆኑ መደነጋገር ተፈጥሮብኝ ማንንም ለመለየት አልተቻለኝም። ይህም ቢሆን ግን በሚዛኖቹ አጠገብ በመቆሜና አስመዝነው ወደ ክምሩ ለመዘርገፍ የሚጓዙትን ማየት ስለቻልኩኝ ሽምብሩት እዛ ካለች ፈልፍዬ እንደማወጣት ሙሉ እምነቴ ነው። ያ ሁሉ ሰው እስከሚያስመዝን ድረስ በትዕግስት ብጠባበቅም ላገኛት አልቻልኩም። በመጨረሻም መዛኞቹና ዋርዲያዎቹ ባህር መዝገቡን ይዘው ወደ ካምቡ ሲያመሩ ተከትያቸው ተጓዝኩኝ። ካምቡ እንደደረሱ ምንም ያህል ሳይቆዩ ላይን ያዝ ስላደረገ መብራቱ በርቶ ሰው መሯሯጡንና ምግብ ለማብሰል ዱቄትና መጠን ለመቀበል መሰለፉን እየተመለከትኩኝ ፈዝዬ ቆምኩኝ። የውሃው ወረፋ ሌላ ነገር ነው። ሜዳውና አዳራሹ ምጣድ ተጥዶ ቀለጦ እየተጠፈጠፈ ነው። ለማብሰያ የሚሆነው የጥጥ ግርንጭ በየምድጃው ዳር ተከምሯል። ይህን ሁሉ ተውኔት መስል ግርግር እየተመለከትኩኝ የማውቀው ሰው ባገኝ በሚል ተስፋ መፈለጌን ቀጥያለሁ። እስከ እኩለ ሌሊት ድረስ የሚያመሹ ቢኖሩም አብዛኞቹ ለማለዳ ሥራ እንዲነሱ በማለት በጊዜን የሚተኙት ወደ ከተማው ተመልሼ የሚሄዱ ደስ ስላላለኝ ሰዓቱም ስላለፈ ከአንዱ ጥግ ላስቲኩን ዘረጋውና ጋቤን ደርቤ መሰንቆዬን አቅፌ ሻንጣዬን ተንተርሼ ጋደም አልኩኝ። ራቴን አልበላውም። እንዳለምን ደግሞ ቧጓች የምባል ስለመሰለኝ በኩሩነት ጦሜን አደርኩኝ። እንደተለመደው የተለያየ ሐሳብ ቢያናውጠኝም ቀኑን ሙሉ ስንከራተት በመዋሌ ከሌሎቹ ቀናት ይልቅ እንክት ያለ እንቅልፍ ወሰደኝ። ማለዳ ከእንቅልፍ የነቃሁትም ሰዎቹ ወደ ሥራቸው ለመጓዝ ተፍ ተፍ ሲሉ ነበር። ዳሩ ግን ተንተርሼው የነበረው የሸራ ሻንጣዬን ላገኘው አልቻልኩኝም። ተደናግጬም ፈጥኜ የተነሳውና አካባቢን ብመለከትም አላገኘሁትም። አንዱ የከተማ ጩልሌ እንደ መነተፈኝ ገባኝ። የቦዘኔዎቹን ጥበብ የሰማሁት ቢሆንም በእኔ ላይ መድረሱ እጅጉ እንደነቀኝ። ሻንጣዬ ውስጥ ቅያሪ ልብሶችና አነስተኛ ቁሳቁስ ነበሩበት። ስለ እሱ ማጠያየቁ የሚያስቅብኝ ስለመሰለኝ ፊቴን ታጠብኩና መውጫው ዘንድ ቆምኩኝ። እንደተለመደው ሰው ክትት ብሎ ወደ ሥራው እስከሚሰማራ ድረስ ቃኘሁትና እምባዬ ቀደመኝ። ትቼ ወጣው። ከአንደኛው ካምብ ቀጥሎ የሚገኘው አምስተኛው ካምብ እንደሆነ በተረዳሁት መሠረት ጋቤን ትከሻዬ ላይ ጣል አድርጌ ላስቲኩንም መሰንቆን ብርኩማ ላይ አስሬ አነገትኩኝና ወደፊት ተራመድኩኝ። መንገድ አሳብሬ እንዳልሄድም ማሳው በጥጥ ተሸፍኗል። ስለሆነም ባውራው መንገድ እጓዝ ጀመር። ስለበሸኩም ምናምን ታልቀመስኩም። የሻንጣዬ መሰረቅና እንግልት ያብግኖኛል። በጌቱና በእርሷ ሰበብም ፍዳዬን በማየቴ እድሌን አማረርኩኝ። እንዲህ ደክሜና ካክሜ ካላገኘዋት ምን መሰሉ ድቄትና የብስጭት አለብላቢት እንደሚገርፈኝ አስተያይቼ በስጋት ተዋጥኩኝ። ሲደክመኝ እያረፍኩና እያውጠነጠንኩኝ አምስተኛው ካምብ የደረስኩት ረፋዱ ላይ ነበር። ካምቡ ጭር ያለ ነው። አንዳንዶቹ ብርድ ልብስ ተከናንበው ከካምቡ በላይ ካለው ክሊኒክ ሲመለሱ አይቻቸዋለሁ። የመድኃኒት ወረቀቶች ይዘዋል። በክሊኒኩ አካባቢም የግንብ ቤቶችና የበረሃ ዛፎች አሉ። አካባቢው ነፋሻነት አለው። ከካምቡ በስተደቡብ የተቃጠለ ቋያ የመሰለ ድንጋያማ ኮረብታ አለ። ምናምን ታልበቀለበትም። በዛው በኩልም የአፋሮች መኖሪያ የሆኑት ደሳዎች ይታያሉ። ከብቶቹም የአዋሹን ስትጠልፎ በሚያልፍበት በኩል ተሰማርተዋል። ካምቡ ከኋላውም ሆነ ከፊቱ በጥጥ አዝመራ ተከቧል። ከካምቡ ፊት ለፊት አውራ መንገድ ሲያቋርጥ ከጎኑም የመስኖ ውሃ ይንኳልላል። ከውሃው እየቀዱ ወደ ካምቡ የሚገቡና ከማሳውም ወጥተው በቅምጫና በታኒካ እየሞሉ የሚመለሱ ሰዎች በርካታ ናቸው። ቀጥ ብዬ ወደ ካምቡ ገባውና አካባቢውን ቃኘሁት። የአንደኛውን ካምብ የሚመስሉ ሁለት አዳራሾች አሉት። ከነሱም በስተ ሰሜን ሲል ሌሎች መደዳም ሆነ ጎን ለጎን የተያዙ አነስተኛ የቆርቆሮ ቤቶች አሉ። ከዛ አልፎ ውሃ የሞላው ትልቅ ባዶ ጉድጓድ አፉን ከፍቷል።
ቀጥሎም ዙሪያውን የበረሃ ዛፎች ተጨምጭመዋል። ካምቡን ትቼው ሰው ወደ ተሰማራበት ማሳቀናው ዝግ እያልኩኝ በመጓዝም ሽምብሩትን ወይም ሌላ የማውቀው ሰው መቃኘትን ጀመርኩኝ። ከዛው አካባቢ መጡትንና ከሸዋ የታፈሱትን በሁኔታቸው መለየት አዳጋች አልሆነብኝም። ከትላንት ጀምሬ ምናምን ታልቀመስኩኝም። ሰውነቴ ጨርቆኗል። በአካባቢው የሚሸጥ ምግብ ባለመኖሩም ረሃቡ ሞረሞረኝ። ይህንን መከራዬን አይቶ አምላክ ቢታረቀኝ እያልኩኝ በለቀማው ላይ ያሉትን ሰዎች መቃኘቴን ቀጠልኩኝ። ይህ ማሳ ደግሞ አንደኛው ካምፕ ከተመለከትኩት ወርዱ የረዘበ ስለሆነ ብዙ ተጉዤ ነው ለቃሚዎቹን ያገኘኋቸው። አንድ ቀላ ያለ ጎበዝ አዞሪት በሽታ ጥሎ ሲያንደፋድፈው ክብሪት ለኩስና አሽትተው፣ ክብሪት አፍንጫው ጋርገው አሽትተው እያሉ ዙሪያውን ከበው ይመለከቱታል። ሌሎቹም ጋንጩር ስለሆነ ስመ እግዚአብሔርን ጥሩበት፣ ጋንጩር በስመ እግዚአብሔር እንደሚድን ነው፣ ቶሎ በል ጥሩና እንደዛ አርጉና ፈውሱታ ይላሉ። መተራማሳቸውንና መሯሯጣቸውን አይቼ ጊዜ ሳላጠፋ ወደፊት እየሄድኩኝ ማፈላለግን ተያዝኩት። አንዱ አርዲያም ሙያተኛ ስለመሰልኩት አንተ ደግሞ ጋቢን ትከሻ ላይ አድርገህ ከምትዞር አትለቅምም እንዴ? ምን ያዟዙረዋል? ሆሆ ስንት አይነት ሰው አለ ባካችሁ ሲል አፈጠጠብኝ። ሰውየው ወፍራምና ቁመታም ነው። በግራ እጁ ሽመል፣ በቀኙም ከለቀማው የተዘለለውን ጥጥ ይዟል። ሰው የምፈልግ መሆኔን ገልጬለት ወደፊት ተራመድኩኝ። የአስር አለቃ ልጅ ጨፍቄም ዋርዲያ እንደሆነና ካሳይታ ልማት ወደዚህ ተዛውሮ እንደሚሠራ አውቃለሁ። የትኛው ካምፕ እንደሆነ ግን አልተረዳውም። ድንገት ስንገናኝ ምን እንደምንባባል ባላውቅም በዛ ሁሉ ሰው ፊት እንደማይተናኮልኝ እርግጠኛ ነኝ። በፍለጋ የቀጥዬበትም የአገሬ ልጅ አገኘሁት። ሰውየው ደረሰ ተኬ ሲባል ቀጭንና ቀይ ነው። ሳሳ ያለች ካኔቴራ ለብሶ የነተበና የተጣፈ ቁምጣ ታጥቋል። በረባሶ ተጫምቶም ጋቢውን ራሱ ላይ ጠቅልሏል። ጥጡም በቅልጥፍና በመልቀም ላይ እንዳለም ሰላምታ ሰጠሁትና ተሳሳምን። ከዚያም እየለቀምኩለት ጨዋታውን ተያዝ ነው። ጎበዝ ለቃሚ ስለሆነ ማዳበሪያውን ወገቡ ድረስ ሞልቶታል። ስለ ጌቱና ሽምብሩት አድራጎት ዘረዘርኩለት። እንዳላገኛትና እዚህ ካምብም ብቻውን እንደሆነ ገለጸልኝ። ብዙዎቹ የአገር ልጆች ከዚህ ቀጥሎ ካለው 11ኛው ካምፕ ሲሆኑ የተቀሩትም 14ኛ ካምፕ መሄዳቸውንና እሱ ግን በአመዘጋገብ ስህተት እዚህ መቅረቱን ጨምሮ አስታወቀኝ። ከደረሰ ጋርም ፋዶስ እስከሚባል ድረስ ስንጫወት ቆየን። ከዚያም የሚዛን ሰዓት ሆኖ ሰው ሸክሙን ይዞ ሲተም ፈጠን ብዬ ወደዛ ሄድኩኝ። ሌሎች የማውቃቸውን አገኝ እንደሆነ ብዬ ስለላይ እንገፋውበት የደረሰ ተኬን ቃል ብቻ በማመን አፈፈ ብዬ ወደ ሌሎች ካምቦች ልጓዝ አልፈለግኩኝም። ሚዛኑ እስከሚያበቃ ድረስም በትዕግሥት ተጠባበቅኩኝ። ሰው ብዙ ስለሆነም ሚዛኑ ያበቃው ጀንበሯ ከጠለቀች በኋላ ነበር። ከመዛኞቹ ጋር ሆኜ ወደ ካምቡ ስደርስም ላይን ያዝ አድርጓል። ካምቡ ሰፋ ቢልም ሰው ስለነበረበት ግርግርና ጥድፊያው እጅግ ነበር። ውሃ የሚቀዱትም ከካምቡ በላይ ሲል ከሚያልፈው ቦይ እንጂ ቧንቧ ውሃ አልነበራቸውም። ደረሰ ተኬን ለማግኘት ከአንድ ወደ አንዱ ስሯሯጥ ጊዜ ገደልኩኝ። ረሃቡ ክፉኛ ሸንቁጦኛል። እጣ የሆነው ምግብ የማይሸጥበት ቦታ በመድረሴ ነው እንጂ ገንዘብስ ነበረኝ? እልኬ እስከሚወጣልኝ ድረስ ከተራብኩኝ በኋላ ለመለመን ከጀልኩኝ። ምን ልበጨንጫ ቢሆን በዚህ በረሃ ላይ እምቢ እንደማይል አውቃለሁ። ወዲያውም ግን ዱቄት ከፈላ ስለተጀመረ ሰው 25 በመሆን ሲሰበሰብ እኔም አብሬ ተቆጠርኩኝ። ከትራክተሩ ላይ የዱቄቱን ኩንታል እያወረዱ በማቅረብ ለየዋርዲያው ያስረክቡታል። ሁኔታው የተዋከበ ስለሆነ ማንም እንደማያውቅብኝ እርግጠኛ ነኝ። ወዲያውም ረዘም ያለ ሰውዬ የኔው ናችሁ ብቻ ወደዚህ ቀረብ ቀረብ በሉ ብሎ ስላዘዘ ተርታ ይዘን ቁጢጣልንና በልከኛ ሳህን አራት አራት ሰፈረልን። ያንን ይዤም ከዛ ግድም ዞር በማለት እንዴት አድርጌ እንደማበስለው አውጠነጥን ጀመር። ሰው በልቶና ጠጥቶ የተቀበለውንም ዱቄት በየኮረጆ አድርጎ ጨዋታ ጀምሯል።
የሽዋሰውና የኛዎቹ አሰፋፈርም ለየብቻው መሆኑን ያስተዋልኩት ትንሽ ቆይቼ ነው። ደረሰን እንደማላገኘው በማወቅም የማበስልበትን ባይኔ እማትር ጀመር። ጠን ያንቀጠቀጠኛል። ወደ መውጫው በኩልም አንድ ጎበዝ ቂጣውን ጓጉሮ ሲያበቃ ምጣዱን ወደ ዳር ሊያወጣው ሲል እባክ እባክ ወንድም አንድ ጊዜ ላብስልበት ስለ ነብስ በእናተ ስላልኩት ምጣዱን ምድጃው ላይ ትቶ ግድግዳው ጥግ ሆነ ወደሚጫወቱት ሰዎች ተቀላቀለ። ሁለቱ ሴቶች አብሯቸው አሉ። ስለ አገራቸውና ስለ ጥጥ ለቀማ ያውጋሉ። መስንቆይንና ጋቤን ከትከሻ ላይ አወረድኩና ምድጃው አጠገብ ካለው ሳህን ላይ ውሃ ጨመርኩበት። ከዱቄቱም በጥርኝ ዘገን ዘገን አድርጌ ጨመርኩና ማብኳት ጀመርኩኝ። በሕይወቴ እንደዚህ አይነት የምፈራውና የምጠራው ሥራ የለም። ሆድ አሳር ሆኖብኝ ነው እንጂ አይነካካኝም ነበር። ረሃብ ይግደለኝ እንጂ የበሰለ እህል እንኳን ቢሆን ሌማት ከፍቼ የበላሁበትን ጊዜ አላስታውሰውም። ዱቄቱ የስንዴ ስለሆነ ጣቴን እየያዝ አስቸገረኝ። እንደምንም አብኩቼ ሳበቃ ከስሙ የነበረውን እሳት አጋጋምኩት። ግርንጩ አጠገቤ ተከምሯል። ምጣዱንም ሳላስስ ሊጡን ጨምሬ ጠፈጠፍኩት። ሰውነቴ በላብ ተዘፍቋል። እሳቱ ከምጣዱ ተርፎ ፊቴንም ጭምር እየገረፈኝ ነው። የጠፈጠፍኩትን ጠቀጠፍኩትና መሰቅሰቂያ ስንጥር እያበጀው መጠባበቅ ጀመርኩኝ። ጀብሎ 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 እያለ በሙታንታ ብቻ የሚዞረው ሰውዬ ቀረበኝና ጀብሎ አትፈልግም አለኝ። ግራ እጄን ኪሴ ከትቼ ሳንቲም በማውጣት ላይ እንዳለሁም የምጣዱ ሰዓት እኮ በስቷል፣ ገና ካሁኑ እንደ ፈረንሳይ ባቡር ጭስ በጭስ ሆኖላል፣ ምን ሆነ ነው አለኝና ሁለቱም በወሰቱኝ ገንዘቡን ተቀብሎ ሄደ። መልኩ በጣም ጥቁር ሲሆን ላቡ በቂጡ ይንቆረቆራል። ለሙቀቱ ብሎ የታጠቀው የውስጥ ሱሪ በጣም ያስጠላበታል። ሲጋራውን ለኩሽ ቂጣውን ብሰቀስቀውም ከምጣዱ ጋር ተጣብቆ አልሞክር አለኝ። የእህሉ ሽታም አካባቢውን አወደው። ቁጥጥ ብዬ ላቤ በጭኔ እየወረደ ብታገልም አልሆነልኝም። ምጣዱን ያዋሱኝ ሰዎች በጨዋታ ስለተመሰጡ ልብ አላሉኝም። እሳቱን ከቀነስኩኝ በኋላም ያረረውን ሊጠራርጌ እንደገና ለመጋገር ማብኳት ጀመርኩኝ። ይህ ሁሉን ስሰራ ግን ሽምብሩት አይቅናሽ አይቅናሽ፣ ልቤን እንዳደማሽው ልብሽን የሚያደማ ይዘዝልሽ፣ ወይኔ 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 ተፈራ እያልኩኝ እየተራገምኩኝ ነበር። ለሁለተኛ ጊዜ ያቦካሁትን ጠፍጥፌ ከጠቀጠኩት በኋላ እሳቱን አሳነስኩት። በጣም ስለሞረሞረኝ ራሱን ሊጡን ልበላው ምንም አልቀረኝም። ሁለተኛው ደግሞ ጠንዝቶ ከምጣዱ ጋር ስለተያዘ እንዲላቀቅልኝ በማለት እሳት ስለለቀኩበት እንደገና እንደ መጀመሪያው አረረብኝ። የስንዴ አራራ የቆንጆ መራራ መላ የለውምና እሱንም አወጣውና ፈቅፍቄ ከምድጃው አጠገብ ደፋሁት። የዛን ሰዓት ሁኔታዬን በቃላት መግለጽ ያስቸግራል። ምጣዱንም አጠገቤ ጣድኩና ለሶስተኛ ጊዜ ለመጋገር ዱቄት መለወስ ጀመርኩኝ። በሙያው የተካኑ ሴቶች ይህኔ ብዙ ቂጣ ለጥብስ ባደረሱ ነበር። እሳቱም ልከኛ ያደረግኩና ጠፈጠፍኩኝ። ከምኔው በስሎ ቶሎ ቶ በጎረስኩት ብያለሁ። እንደ ስላም ጦመኛ ምናሜን ትባፊ አልዞረም። ይሄ ሶስተኛው ደግሞ እሳት ስላነሰው ከሊጥነት ደረጃ አልፎ መብል ሊሆን አልቻለም። የእሳቱን መጠን ባሳድገው እንደ ፊተኞቹ ሊያርብኝ በመሆኑ እንደ ኩራዝ ፋና ጭል ጭል የምትል እንጨት ብቻ ከምጣዱ ስር አድርጌ ብዙ ቆየው። በኋላም ለመገልበጥ ብሰቀስቀው እንደ ሙጫ ከምጣዱ ጋር ተጣብቆ የማይሞክር ሆነ። ምርር ስላለኝም ተንሰቅስቅ ያለቀስኩኝና ከነ ምጣዱ አንስቼ እሳቱ ላይ በአፉ ደፋሁትና ቆምኩኝ። የምጣዱ ጩኸትና የእኔም ሁኔታ ከጨዋታቸው ያባነናቸው ሰዎች ቀና እያሉ ተመለከቱኝ። የኤሌክትሪኩ ብርሃን ወደ እኛ ስለማይደርስ በድንግዝግዝታን ምነት ያየው እድሌን እያማረርኩኝ ጋቤንና መስንቆዬን ይዤ ልሄድ ስል አንዲት ሴት ወደ ምድጃው ጠጋ ብላ ከተመለከተችኝ በኋላ ወየው እድሌ፣ ቀለጡ ማብሰል አልሆንለት ብሎ እኮ ነው። አይ እመቤቴ ወለላዋ ካለች በኋላ ምጣዱን ወደ ጎን አድርጋ ወደ ሰዎቹ ቀረበች። ኮረጆዋንም ከደባበሰች በኋላ ልከኛ ቀለጡ ይዛ መጣችና እያቀበለችኝ በል እስኪ እሱ ድንጋይ ላይ አረፍ ብለህ ይህንን ብላ፣
እኛ እኮ ጨዋታ ይዘን ልባላልንህም ከዱቄትም ስጠኝና አሁኑ ላብስልል አለችኝ። ዳሩ ግን ከእርሷ ጋር ለመነጋገርና ጊዜን ለማሳለፍ አልፈለግኩኝም። ቂጣውን የንጥቂያ ያህል ተቀብያት በደንብ እንኳን ሳላመሰግናት ካጠገቧ ተሰወርኩኝ። የቦይ ውሃ የሚያልፍበት ጋር ብቻዬን እንደ ሰይጣን ተቀምጪ ያንን ደረቅ ቀለጦ እያንቀረጨችኩኝ ሸምብሩትን መርገሜን ቀጠልኩኝ። የፊት ሁኔታዬንና አሁን የወደግኩበትን አስተያይቺ አንጀት ያረረ። እኔ አንገቴን ሰብሬ ደረቅ ቂጣ እንደ ጅብስ ቆረጥም ይህን ሽምብሩት ካስኮብላይዋ ጋር ምን እንደምትፈጽም በሐሳብ እየፈጠርኩኝ ውስጤ በቅናትና በብሽቀት ነፈረ። እምባዬ እንደሚፋረዳት በውቅም በሌሎች ላይ የፈጸምኩትን ክህደት አስታውሼ ከአምላክ ዘንድ የተላከብኝ ቅጣት መሆኑን ጠንቅቄ ተረድቻለሁ። አንተ እንደሰራህላት እሷስ ብትሰራልህ የሚለው የፍላስፋው ቃልም በጆሮ ያስተጋባ። ከዚያም ውሃው አጠገብ ካለው ቤት በስተጀርባ እንደ ውሻ ተጠቅልዬ ተኛው። የሌሊቱ ሙቀት ኃይለኛ ስለሆነ የሌሊት ልብስ አያስፈልገውም። ከአዲስ አበባ ሲመጡ የተሰጣቸውን ብርድ ልብስም ባረባ ዋጋ ሸጠው በማዳበሪያ ውስጥ ገብተው የሚተኙ ሰዎች መኖራቸውን የሚያወቅኩት ማለዳ ላይ ነበር። ሰራተኞቹ ወደ ለቀማው ሲሄዱ መውጫቸው ጋር ቆም ይጠበቅኳቸው። ደረሰ ተኬንም አግኝቼዋለሁ። ማታ የት እንደጠፋው በጥድፊያ ከጠየቀኝ በኋላ የ11ኛው ካምብን አቅጣጫ አመላክቶኝ ተለያየን። ፀሐይዋ በደንብ እስከምትወጣ ድረስ ወደ ካምቡ ተመልሼ በሳጠራ ግርዶሽ ውስጥ ሻይ ከምትሸጥ ሴትዮ ዘንድ ሄጄ ሁለት ብርጭቆ ጠጣው። ማታ ላይ ሰው በዛ አካባቢ ውር ውር ሲል አይቻለሁ፣ ግን ለሻይ አልመሰለኝም። የሚሸጥ ዳቦ ወይም ሌላ መብል ግን አልነበረም። ረፈድ እንዳለም ወደ 11ኛው ካምፕ የሚወስደውን ጠርጊያ የአቧራ መንገድ ይዤ ጉዞዬን ቀጠልኩኝ። ከፊቴም ሆነ ከኋላዬ ሰው የለም። አልፎ አልፎ አነስተኛ የወታደር መኪኖች ከወደ አምስተኛው አቅጣጫ መጥተው እያለፉኝ ይሄዳሉ። በዛ ጭው ባለ በረሃ ላይ በግራና ቀኜ የተንጣለለውን የጥጥ አዝመራና በዙሪያውም የተቃጠለ ቋያ የመሰለውን ድንጋይ ለበስ ጋራ እየተመለከትኩኝ ወደፊት ገሰገስኩኝ። ጫማዬን አልፎ የሚሰማኝ ረሞጫ የበረሃውን ግርማ የሚያንጸባርቅ ነው። ቀና ቢሉ ጥቁር ሰማይ፣ ጎንበስ ቢሉ ቡላ መሬት ብቻ ነው የሚታየው። በስተቀኝ ከአዋሽ የሚጠለፈው ትልቁ ቦይ አለ። ድንገት ሳታስበው ደርሼ ሊይዛት እንጂ በጥንቃቄ ማነስ ሽምብሩትን ላጣት አልፈልግም። ማንም ቢሆን ማን የሰማንያ ሚስቴን ያስኮበልላት ወንጀለኛ ነው። ዳሩ ግን ይሄ መብት አለኝ ብዬ ብንቀባረር ያላሰብኩት ጥቃት ሊደርስብኝ እንደሚችል አስተያይቼ ራሴን ረገብ አደረግኩኝ። አንድ ጊዜ ወድቅ ያለው ውድቀት ደግሞ የቱን ያህል ጎምዛዥ መሆኑን እያጣጣምኩት ነው። በጥርጊያው መንገድ ወደ ሰሜን ተጉዤ ወደ ምዕራብና ምስራቅ አቅጣጫ ከሚወስደው ከሌላ ትልቅ መንገድ ጋር ደረስኩኝ። የምዕራቡ ወደ ዴት ባህሪን የሚያቀና ሲሆን የምስራቁ ደግሞ ወደ ተቀሩት ካምቦች የሚወስድ ነው። ከመንገድ በስተግራ የሚወርድ ቦይ አለ። ከአምስተኛ የሚወጣው ውሃ እዛ ጋር ሲደርስ ይታጠፋል። በስተሰሜን በርቀትም ረጃጅም ዛፎች ይታዩኛል። ዋናው የአዋሽ ወንዝ የሚያልፍበት እንደሆነ ገምቻለሁ። የባዘነችዋን ፍየሌን እየፈለግኩኝ በመጓዝ ላይ እንዳለው ከመንገዱ በስተግራ ካለ የአፋሮች መንደር ደረስኩኝ። አካባቢው ያስፈራል። የአፋሮቹ መንደር እርሻም ሆነ አዝመራ የሌለበት ጠፍ ነው። የፍየልና የበግ ግልገሎች ከወዲ ወዲያ ይሯሯጣሉ። ገላቸው እንደ ቅቤ ቅል የሚያብረቀርቀው የአፋር ኮበሎችም ግላቸውን አገንድረው ቆመዋል። ሴቶቹ ውሃ እየቀዱ ወደ ዳሳቸው ያመራሉ። ጥቂት ልጆችም እንደ እሳት በሚፏጀው አዋሽ ላይ ራቁታቸውን ይላፋሉ። እኔን ያለ ቆለኛ በባዶ እግሩ የማይደፍረውን እነኚህ በረሀኞች ከምንም ስላልቆጠሩት ሲበዛ ደነቀኝ። ከዴት ባህሪን አቅጣጫ ሁለት መኪናዎች መጥተው ወደ ታች ካለፉ በኋላ ሶስት የአፋር ጎበዞች ቦዩን አቋርጠው መጡና መንገዱን ዘጉብኝ። ይሄኔ የእህል ውሃዬ ማብቂያ መቅረቡን ተገንዝቤ ልቤ እንዳክርማ ተሰነጠቀ። ወደ ኋላ መመለስ አልችልም። ውኡ እንዳልል ከጥጥ አዝመራ በቀር አጠገቤ ማንም ሰው የለም። ለዛች ያለቀላት ቅሬ ብዬ እስከ ራሴ ነፍስ ማጣት ይቆጨኝ።
ካፋሮቹ አንደኛ ሁለት አቱን ወደ ከንፈሩ አስጠግቶ ሲጋራ አለው ሆይ የሚል ምልክት አሳየኝ። ኪሴ ነበረውንም የመጨረሻ ሲጋራ ሲሰጠው ሌሎቹ ጠጋ ብለው መጎነታተር ጀመሩ። በዚህ ጊዜ ከቦዩ ወዲያ ማዶ ያለች አንዲት ሴት አሊያ ምንድነው እሱ ብላ በተቅሳሳይነት ስትናገር ዞር ብለን አየናት። እሷም የውሃ መቅጃዋን እርኮ ትዛው ትታ እየተጣደፈች መጣችና ሶስቱንም ገፈታትራ ገላገለችኝ። ከጥቂት ቀናት በፊት ዴት ባሪን ከተማ ላይ ስዘፍን አሬራ የሰጠችኝ ፋጢማ ነበረች። ሶስቱንም እንደ መቆጣት ብላ ካባረረቻቸው በኋላ ወዴት እንደምጓዝ ጠየቀችኝ። ያልኳትንም ሳላስተውል በደመ ነፍሴ ከመለስኩላት በኋላ ደሰዋን ጠቁማኝ አስራ አንደኛው ቅርብ መሆኑን አስታውቃኝ ወደፊት ገሰገስኩኝ። ፋጢማ እንደነገረችኝ ጥቂት ከተጓዝኩኝ በኋላ ከመንገዱ በስተግራ ካለ ካምብ ደረስኩኝ። በስተቀኝ በኩል በቅርብ ርቀት ደግሞ ሌላ ካምብ ይታየኛል። ወደዚህኛው ካምብም ጠጋ ብዬ አስራ አንደኛ መሆኑን ተረዳው። በርቀት የሚታየው የዚሁ ቅርንጫፍ እንደሆነና ዋርዲያዎችና ሾፌሮች እንዲሁም የተለያየ አገልግሎት የሚሰጡ ሰዎች ማደሪያ እንደሆነም ጨምረው አስረዱኝ። ጠርጊያው መንገድም ወደ መጨረሻው አስራ አንደኛው ካምብ እንደሚወስድም አወቅኩኝ። ልቤ ታምቡር እየመታ ጥቂት ጊዜ ከቆየው በኋላ ሰው በየት በኩል እንደተሰማራ ጠይቄ ወደዛው ሄድኩኝ። ፀሐዩ ጠሯል። አካባቢው በጣም ይሞቃል። ሽምብሩትን አገኘዋትም ሆነ አጣዋት እዚሁ ናት። የቅናት የብሽቀትና የንዴት ነድሳት በውስጤ ቢንቦገቦግም እንደምንም ችየው መሰንቆይን እንዳነገጥኩኝ ወደ ማሳው ገባው። ሰው በፀሐይና በሥራው ስለተዳከመ ጥጡ ጫካ ውስጥ ተቀምጦ ምናምን ይቀማምሳል። ክፍሉ ለቀማ ላይ ነው። ውሃ እየቀዱ የሚመጡም አሉ። በማሳው ውስጥም ለጥቂት ጊዜ እንደተንጎራደድኩኝ ሶስት የማውቃቸውን ሰዎች አገኘው። የደረሰ ተኬ ቃልም እውነት ሆኖ ተገኘ። እየተሳሳምንና ስለ ደህንነታችን እየተጨዋወትን ከቆየም በኋላ ስለ ጌቱና ስለ ሽምብሩት አድራጎት ነገርኳቸው። ይሄኔ እርስ በራሳቸው እየተያዩ ዝም ዝም ተባባሉ። አስማሚያቸውን ተረድቼም የሚያውቁትን እንዲነግሩኝ አጽንቼ ጠየኳቸው። ዳሩ ግን ሊነግሩኝ አልፈለጉም። በአንጻሩም ፋዱስ ሲባል እንድንገናኝ ነግረውኝ ሌሎች የአገራችን ልጆች የተሰማሩበትን አቅጣጫ ካመላከቱኝ በኋላ ነገር እየበላ ወደፊት ተጓዝኩኝ። ስለ ሽምብሩት የሚያውቁትን ለምን አፍረጥርጠው እንዳልነገሩኝ ቅሬታ ገብቶኛል። የተባሉትን ሰዎች ካገኘኋቸው በኋላም ስለ ሽምብሩት ብጠይቃቸው እንደ ፊተኞቹ ስለሸፋፈኑብኝ ውስጤ ነደደ። ያም ቢሆን ግን እዚህ መኖሯን እርግጠኛ ስለሆነ ሆዴን ባርባር አለኝ። የትኛው ጎበዝ ሚስቴን ጠቅልሎ እንዳገባት ላውቅ ቸኩያለሁ። ከሰዎቹ መካከልም አንደኛው አማረ ለጋስ የተባለው ዘመዴና ባልንጀራዬ አስራ አራተኛው ካምፕ መኖሩ ስለነገረኝ ጊዜ ሳላጠፋ ወደ እሱ ገሰገስኩኝ። አስራ አራተኛው ካምፕ ከአስራ አንደኛው ምንም ያህል እንደማይርቅ ከሁለት ሶስት ሰው አፍ ሰምቻለሁ። አብዛኛውን ጊዜም አብረው እንደሚሰሩ ተረድቻለሁ። ስለሆነም ከተለየሁት ዓመታት የተቆጠሩለትና ገጠርም በሄድንበት ጊዜ የት እንደደረሰ ያልታወቀውን አማረ ለጋስን ለማግኘት ፈጠንኩኝ። አማረ ለጋስ የምር ወዳጄ ነው። ከጥቂት ዓመታት ጀምሮ እዚህ ደንዳው ልማት እየመጣ ሸቅሎ ወደ አገሩ ይመለሳል። ባለፉት ሁለት ዓመታት በእኔ በኩል ስላልመጣና አልፎ ተርፎ ወደ ገጠር ሳይገባ በመቅረቱ ቤተሰቦቹና ዘመድ አዝማዱ ስጋት ላይ ናቸው። አሁን መኖሩን ሰምቼ አላስቻለኝም። ከእሱ ጋር በመሆን ሽምብሩትን ከተደበቀችበት በፍጥነት ማግኘት ቀና የሚሆን መስሎኛል። እንደተባለውም አስራ አራተኛ ካምፕ ቅርብ ነበር። ለቃሚዎቹ ፋዱ ስለተባለ ጥጣቸውን ተሸክመው ወደ ሚዛኑ እየመጡ ነው። ጀንበሪቱም አቆልቁላለች። እግሬ ካምቡን ከመርገጡም አማረ ለጋስን አገኘሁት። ጋቢውን ራሱ ላይ ጠምጥሞ ሽመሉን እንደያዘ የለቀመውን ጥጥ ሰድሮ እያንፏቀቀ ነበር። ባዶ እግሩን ሲሆን የተጣፈ ቁምጣን የታጠቀው ከላይ እጀ ጉርድ ሹራብ ለብሷል። ከበስተጎኑም ተጠግቼ ከታየሁት በኋላ ሰው እስከሚታዘበን ድረስ ተሳሳምን። ደህንነታችንንም ተጠያየቅን። በዛ ሁሉ ሰው ፊትም ስለ ሽምብሩት ልጠይቀው ስላልፈለግኩኝ ሌላ ሌላውን እያነሳን የሚዛኑ ጊዜ እስከሚያልቅ ድረስ ቆየን። እዛ ያሉትን የማውቃቸውንም ሰዎች ሰላምታ ሰጠዋቸው። ሚዛኑ እንዳበቃም ወደ ካምቡ ተጓዝን።
14ኛ የመጨረሻው ካምፕ ሲሆን ካንዴ ቆርቆሮ ዘኒጋባ በስተቀር ምናምን ተለው በስተቀኝና በጀንበር መውጫ በኩልም ጥቀርሻ የመሳሰሉ ኮረብታዎች አሉ። በስተሰሜናዊ ምስራቅ አቅጣጫም ለጥ ያለ ሜዳ ሲሆን አይን ያጥበረብራል። ጀንበሪቷ ለመጥለቅ ብትቃረብም ሙቀቱ ግን ያው ነው። ካምቡ ከሌሎቹ ካምቦች ሁሉ የከፋ ነው። የማዳበሪያ ግርዶሽ፣ የግርንጩ ክምርና ምናምኑን ተተግነው የሰፈሩት ሁለት ክፍሏ ዛኒጋባ ጥቂት ሰዎች ብቻ ስትይዝ፣ የተቀሩት እንደ አፋር ከፍት በየሜዳውን የሚጋደሙት። ይህንን እንዳየውም በጣም ተሳቀቄ፣ ሰውነቴ ኮምትርትር አለ። የካምቡ ሰው በአብዛኛው ከሸዋ ከአዲስ አበባ የመጣ እንደሆነ ያስታውቃል። ግርግር፣ ጩኸት፣ ዘፈን፣ ወከባ፣ እንጉርጉሮ፣ ስድብ፣ ፖለቲካ፣ ግብግብ፣ ውካታ፣ ሳቅ፣ ለቅጥ፣ ቁመራ፣ ጫጫታ በየቦታ ይሰማል። እስካሁን ድረስ አንዲትም ሴት አላየሁም። በየስፍራው በበርሜል ቂጥ ቂጣ እየጠፈጠፉ ተውኔታዊ ትርኢት ያሳያሉ። ይደንሳሉ፣ ይዘላሉ፣ እንደ መወነግ እንደ ማንቋለጥ ይላሉ። እየተሯሯጡ የሚደባደቡም አሉ። ከፊሉ እንደ ዶሮ ኮኮሉሉ ይላል፣ የተቀረው እንደ አህያ እያለ ያናፋል። አንዳንዱ እንደ ውሻ ውው ውው እያለ ያንባርቃል። እንደ ጅብ አው የሚልና በቀበሮ ቅጥ የሚጮውም አለ። በየስርቻው እንደ ድመት ሚያው የሚልና በአራት እግሩ እንደ ዝንጀሮ የሚያገምር ተመልክቼ ደንቆኛል። ፋሽሽት ደርጊው ደም በማለት አምባርቆ በቶሎ የሚሰወር ልበ ደፋርም ሰምቻለሁ። ድንግዝ ግስተው እየገፋ ሲሄድ ጩኸቱም ጨመረ። ለዛች ጣጠኛ ልጅ ብዬ እንዲህ አይነቱ ከባድ ስፍራ በመገኘቴም ተሳቀኩኝ። አማረ ለጋስ ስለ ሽምብሩት እንደሚያውቅ ያኔውኑን ያስረዳኝ። ታዲያ ፊት ለፊት ሳይሆን በተዘዋዋሪ ነው ያነጋገሩ። ከቆርቆሮ ቤት በስተደቡብ ሲል ካለው ማደሪያ ዘንድ ተቀምጠን ቂጣ በመጋገር ላይ እንዳለን አላስችል ብሎኝ ስለ ሽምብሩ ጠየቅኩት። እሷም ያለችው 11ኛው ካምፕ እንደሆነና አልፎ አልፎ ጥጥ እንደምትለቅም በማድበስበስ ነገረኝ። እኔም አሁኑኑ ለመሄድ እንደምፈልግ ባስረዳው አካባቢው እንኳንስ በምሽት በቀንም አስጊ መሆኑን በንጋታው ሄደን እንደምናገኛትም አስታውቆኝ የጉዞዬን ነገር በዚሁ ዘጋው። እውር ነገ አይን ይበራል ቢሉት እንዴት ነክቶልኝ ያለው ተረት እንዳይደርስብኝ የሆዴን በወዲያ ምቄ በመያዝ ተነሳስቶ የነበረውን ጉረኛ ልቤን ሸብረብ አደረግኩት። አማረ ለጋስ ጨውን በርበሬውንና ዱቄቱን አንድ ላይ በመዘነቅ ከለወሰው በኋላ ምጣዱን በደንብ አስሶ ሶስት ደናቂት ጋገረ። ጠዋት ስራ ሲሰማራ አስቀርቶት የነበረውን ቂጣ እየቀማመስን ነበር የቆየነው። ትኩሱንም ቂጣ ዘይት ከለቀለቀው በኋላ ተመገብነው። ያም ካበቃ በኋላ ወገባችንን ለመፈተሽ ወደ ዳር ሄድን። ትንባው እያጤስኩኝ ስለ ሽምብሩት መጠየቄንም አላቆምኩኝም። እሱ ግን በአመዛኙ ስላሳለፈው ሕይወቱን የሚያትተው የመኝታ ቦታችንንም ካሰናዳን በኋላ ተቀምጠን መጫወታችንን ቀጠልን። ጋቢያችንን ደርበናል። ሰው አሁንም እየጮህና እየተሯሯጠ ነው። እኔና ሽምብሩት አምና አገር ቤት መሄዳችንንና የተዳሩትንና የሞቱትን የወለዱትንም ሰዎች እየዘረዘርኩኝ ነገርኩት። በማጠቃለያም ይኸውልህ ወርቅ ላበደረ ጠጠር እንዲሉ ጌቱ መጨጊያው ጥርቴን ጠራርጎ ቤተ ፈት አደረገኝ። እሱን ለማግኘት የተንከራተትኩትን አላውጋም። ያም አንሶኝ ሽምብሩትን ከቤት አጠዋት ዴት ባህሪን የምትኖር አንዲት ልጅ ጠቁማይን የመጣሁት። እባክ እባክ ከምታስጨንቀኝ ከማን ጋር እንዳያት ንገረኝና ሁሉም ይቅርብኝ አልኩት በተማጽኖ ስሜት። አማረም በብሽቀት እየፈገገ ስለ እርሷ እነግርሃለሁ ግን ታገሰኝ። አሁን ሳይሆን ገና ከጀምሮ ሽምብሩት ሚስት እንዳይደለች አበክሬ ነግሬ ነበር፣ አልሰማ አልገኝ እንጂ ይሄን ሁሉ አደርሳበ እንኳን ነገ ጧት ዞረ መስማማት ስለማይቀር ለአንተ መንገሩ ሚስጥር ማባከንና ጠላት መሸመት ነው። ለምንድን የአስራ አንደኛ ካምፕ ሰዎች ያልነገሩ? ይሄንኑ ፈርቶ አይደል እንዴ? ሁሉንም ቀስ እያልክ ትደርስበታለህ። አሁን ግን ስለ እኔው ላውጋ አለና በጥያቄ አይነት ተመለከተኝ። ስለተደነጋገረብኝም የምመልስለትን አጣው። የሆዴን በሆዴ በመያዝ የሚለኝን ማዳመጤን ቀጠልኩኝ።